የምሬን ነው የምልሽ እና በቃ አንቺን ማጣት አልፈልግም። ወላሂ የምሬን ነው። በቃ አንቺን ማጣት አልፈልግም። ሊመታኝ ነው የሚመስለው። አንቺን ማጣት አልፈልግም ቆንጆ። እና ደግሞ አፍኖኛል፣ ድምጼ ቀለል ሊልባችሁ ይችላል፣ ፍን አድርጎኛል። እና የኔ ፍቅር ማለቴ ብዙ ፍቅሬን አልገለጽኩላትም ማለት ከዛ ፊት እነቀል በምንገላለጸው ነው ያለነውና ዛሬ ላይ የምሬን ነው ከልቤ ዛሬ ላይ በቃ ቤተሰቦች በደንብ እንዲያውቁልኝ የምፈልገው ነገር አለና የኔ ቆንጆ ወይ ወደፊት የልጆቼ እናት ልትሆኚ እፈልጋለሁ እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ማለት ነው። እንዳንቺ አይነት ሚስት ይኖረኛል፣ እንዳንቺ አይነት የልብ ጓደኛ ይኖረኛል፣ እንዳንቺ አይነት ግራጉን ይኖረኛል ብዬ አስቤ የማላውቅምና አሽከረመም በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። እኔ ላንቺ ቃላት የለኝም የኔ እናት። አመሰግናለሁ። እኔ ማፈቅርሃለኝ አባት እና ቤተሰብ ያው እንግዲህ እኛ ያሰብናቸው ችግሮችን የመጡብን ችግሮች እኛ ጋር የተለያዩ ናቸው። ምክንያቱም ይሄንን ሪሌሽንሺፑን ስጀምረው ማለት ነው ታውቃላችሁ በቃ ያጋጥመናል ብለን ያሰብነው ቻሌንጅ እና ሌላው ደግሞ ያጋጠመን ቻሌንጅ አራባና ቆቦ ሆነብን። በቃ ማይገናኝል እንደዚህ ተገላቢጦሽ እና ውድ ቤተሰቦቻችን ያው ይሄንን ችግር እንደዚህ ብለን ምናወራው ስናስተካክለው ሙሉ ለሙሉ ስናስተካክለው ነውና ያው ችግር ብለን እንትን ካልነው በኋላ አልፈነው ደግሞ ለማውራት አብቃን እና ዛሬ በአዲስ ቪዲዮ ካች ብለናል ማለት ግብዣ አለብሽ ተብዬ አንተም ማለት ፍቅር ጠፍተናል ስለዚህ በጣም ጠፍተናል እናቃለን ራቅ ብለንባቸዋል ብዙ እኔና ፍቅርም ብዙ የተገናኘን አይደለም በራሳችን ህይወት ማለት ነው በራሳችን ችግር ብዙ የተገናኘን አይደለምና ለዛ ነው ምናልባት አሁንም ተደባብቀን ተሰራርቀን ይሆናል የተገናኘነውና በጣም ደስ የሚል ጊዜ ማሳለፍ ፈልጋለሁ ከሷ ጋር በጣም ደስ የሚል ጊዜ ማለት ነው። እና ፍቅርዬ ዛሬ እንደምፈልገው አይነት አለባበስ ለብሳልኝ ልዕልት መስላልኝ ወጣለች ማለት ነው። ካሜራማን ግበርም ይዙሻል እንዲህ ስትለብሽ ምን ላድርግ ትቆሰቁሽልኛለሽ ድግ የሆነ ፍቅሬን ከፍ ታደርጊብኛለሽ እንዴ እመረሽ ልብሽና እንዲህ እንዳማረብሽ ዛሬ እንግዲህ እንደነገርኳችሁ ደስ የሚል ጊዜ ላሳልፍ ግን የፈለግነው ነው የምናስወጣት እኔና ካሜራ ችግር የለም አስቤበት ስለመጣሁኝ ደስተኛ ነኝ። ጌታን ግን አንተም አምሮብሃል በጣም ነው ማርያም ስገባን ያልኩት ያው ካሜራማ ምስክር ቤተሰብ መስክሩልኝ። አመሰግናለሁ ሸኩያለሁ ካንቺ ጋር ይሄን ነገር እስካረግና እና ቤተሰብ እንግዲህ መንገድ ላይ እናንተ ደግሞ ሰብስክራይብ አድርጉ። በቅርቡ 90,000 እድሜ ላላውቅ ካንቺ በቀር ያንቺ ፍቅር እድሜ ሆኖኝ ስምህ ሲሉኝ ስምሽ ደርሶ ትዝ የሚለኝ አሁን እኔ ካንቺ በቀር ምን እኔ ነኝ? ስትገፊኝ ሂድ ስትይኝ እጅግ የምትጠጋሽ ከሐዘኔ ዳስ ኩርመት ስል ፈገግ ብለሽ የማላጣሽ ክንፌ ሆንሽኝ በጭንቅለት ክንፌ ረግፎ በዳኩለት አንቺን ማውራት አንቺን ማሳቅ አንቺን ማሰብ አንቺን ማየት የሚያጠግበኝ አሁን እኔ ካንቺ በቀር ምን እኔ ነኝ? ገፍትሮ ምድር ሲጥሉኝ ወደ አጸድሽ እበራለሁ የትም ይሁን መውደቄ አንቺ ካለሽ አፈራለሁ አበባ አለኝ ቅጠል ፍሬ አንቺን ይዤ በመኖሬ ብርሃን አለኝ ሻማና ጧፍ የቆምኩ እንደው ባንቺ ደጃፍ ሰውማ አይደለሽም ሰው እንዲህ አይሆንም ከሳት የሚያሳርፍ ልብ ጥላ አይጥልም ልብማ ህይወትማ የማይነጥፍ የሳት አውድማ ህይወት በሳት ጅራፏ ጥፋ ብላ ስትገርፈኝ ከህይወት ቃጠሎ ሽሽት አይንሽ ጥርስሽ የሚያተርፈኝ ለትልቅ ለትንሽ ግፊ ያንቺ ቅጥር ትዝ የሚለኝ አሁን እኔ ካንቺ በቀር ምን እኔ ነኝ? እንዴት ሳድርጌ የሆዴ ላሳይ ምን ቃል ተናግሬ ፍቅሬ ልግለጽልህ ጨነቀኝ ጠበበኝ ጠፋኝ የምልህ እወቅልኝ እባክህ እንደምወድህ በኖርኩበት እድሜ
ልቤ አይለወጥም ሁሌም ያንተው ነው። አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ። የሰራውን ቤት አታውቀውምና ልብህ ቁልፉን ይስጥህ እየው ክፈትና። በጣም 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 ነው እምወድህ። በጣም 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 ነው እምወድህ። ያው ቤተሰቦቻችን እንግዲህ በጣም ተዝናንቻለሁ። እግዚአብሔር በጣም ነው የማመሰግነው የኔ ውድ እና ማይረሳ ጊዜን ያሳለፍነው። በተለይ ከዚህ ሳምንት ደግሞ እንትን በቃ አለ አይደል ጭንቀት ምናምን ብቻ ፈታ ብለናል እና ደስ የሚል ጊዜን ያሳለፍነው። ማይረሳ ጊዜ አበባዬን አያችሁት? አበባ ተሰጥቶኝ ነው። በጣም ነው የማመሰግነው የኔ ፍቅር። ሁሌ ደስተኛ እንድትሆንልኝ እፈልጋለሁ። ማለት ይሄ በትንሹ ነው የኔ ፍቅር። ማለት ከዚህ በላይ ብዙ ነገር ይገባሻልና ጠብቂ ፍቅርዬሽ። ማን እና ውድ ቤተሰቦቻችን እንግዲህ ዛሬ እፉፉዬ እንደዚህ አዝናንቶኛል። በጣም ነው የማመሰግነው የኔ ፍቅር። በጣም ነው የማፈቅር እና ውድ ቤተሰቦቻችን በይሰሙ እንደጠፋን እናውቃለን። ያው ካሁን ወዲህ ላለመጥፋት እንሞክራለን እና በሌላ ባሪፍ ቪዲዮ እስክንገናኝ ድረስ እንወዳቸዋለን። በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ መውደዴን ከቃላት ጠብቂ ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም እርሜነሽ ወጊው መውደዴን ተረድተሽ የሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማ ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅሬ ዜማ